ብዙ የተባለለት ዓለምም በተለያየ ምክንያት መጨረሻውን ለማወቅ የሚጠብቀውና ቀጣዩን የአሜሪካ ፕሬዝዳንት የሚለየው ምርጫ ሊጀመር ሰዓታት ብቻ ቀርተውታል ይህ ምርጫ የአሜሪካውያን ብቻ አይደለም ይላሉ በርካታ ተንታኞች የአሜሪካን ፕሬዝዳንታዊ ምርጫ ልክ እንደ ራሳቸው ምርጫ የሚጠብቁ ሀገራት ጥቂት አይደሉም በተለይ እንደ ሩሲያ ዩክሬንና እስራኤል ላሉ ሀገራት እንዲሁ ለሚዲያ ፍጆታ ሳይሆን በእርግጥም የምርጫው ውጤት በብዙ የሚፈይድ ስለመሆኑ ይነገራል የአሜሪካ የመጀመሪያዋ ሴት ፕሬዝዳንት ለመሆን እየማተሩ ያሉት ካማላ ሀሪስ መሆኑ ወደ ቀደመው ዙፋናቸው ለመመለስ ያለሙት ዶናልድ ትራምፕ በምርጫ ክርክራቸው ወቅት ስለነዚህ ሀገራት ደጋግመው ሲያነሱም ነበር እናም የእነዚህ ሀገራት ጦርነቶች በአንድም ሆነ በሌላ መንገድ ከአሜሪካ ጋር በጥብቅ የተቆራኙ የአሜሪካ ጦርነት ለመባልም የሚያስደፍሩ እንደመሆናቸው መጠን የፕሬዝዳንታዊ ጩዎቹ የቀጣይ አራት ዓመታት የውጭ ጉዳይ ፖሊሲ ማጠንጠኛ ማዕከል እንደሚሆኑ ይነገራል በእነዚህ የምርጫ ዋዜማ የመጨረሻ ሰዓታትም በመካከለኛው ምስራቅና በምስራቅ አውሮፓ ጦርነቶች ላይ ያተኮሩ ንግግሮች ከሁለቱም ምጩዎች እየተደመጡ ይገኛሉ ካማላ ሀሪስ ለዳግም ፕሬዝዳንትነት ለመወዳደር ጉዞ ጀምሮ የነበሩትን የወቅቱ ፕሬዚዳንት ጆ ባይደን ተክተው ነበር ለፕሬዝዳንታዊ ምርጫ እጩ ሆነ የቀረቡት ካማላ ሀሪስ ትናንት በሚችጋን ያደረጉት ንግግር የጋዛ ጦርነት እንዲቋጭ አድርጋለሁ ሲሉ ቃል ገብተዋል የፍልስጤምን ነጻ ሀገርነት ያረጋግጣል የሚባለው የቱስቴት ሶሉሽን ምክር ሐሳብ ደጋፊ የሆኑት ካማላ ሐሪስ በጋዛና በሊባኖስ እጅግ ከፍተኛ ሞትና ውድመት እያስከተለ ያለውን ጦርነት ለማስቆምና ታጋቾችን ለማስለቀቅ እንዲሁም እስራኤል ደህንነቷ የተጠበቀ እንዲሆንና የፍልስጤማውያን ነጻነት እንዲረጋገጥ የሚቻለኝን ሁሉ አድርጋለሁ ሲሉ ተደምጠዋል የእስራኤል ሁነኛ ደጋፊ መሆናቸውን ደጋግሞ የሚናገሩት ዶናልድ ትራምፕ በአንጻሩ ጦርነቱ እንዲቆም በምን አግባብ ተሳትፎ እንደሚያደርጉ ግን እምብዛም ሲናገሩ አልተደመጡም ይላል የቢቢሲ ዘገባ የቀድሞ ፕሬዚዳንት ጦርነቶችን ለማስቆም ቃል ከመግባት ባሻገር አሜሪካን ከሌሎች ሀገራት ጦርነቶች አማራቅ ፍላጎት እንዳላቸውም ነው ዘገባው የሚጠቅሰው ሁለቱ ፕሬዝዳንታዊ ጩዎች በየፊናቸው በነዚህ በእነዚህ ሀገራት ጦርነቶችና እንደ አጠቃላይ በውጭ ጉዳይ ፖሊሲዎቻቸው ላይ ከሚሰጧቸው አስተያየቶች ባሻገር ከሀገራቱ ብሎም ጦርነቶቹ ይገዱናል ከሚሉ አሜሪካውያን ዘንድ የሚንጸባረቁ አስተያየቶችም በቀላሉ የሚታዩ አይደሉም አረብ አሜሪካውያን በብዛት በሚገኙባቸው የአሜሪካ ግዛቶች ተገኝቶ አስተያየቶችን ያሰባሰበው አልጄዚራ ዶና ዶናልድ ትራምፕ ከሃሪስ ይልቅ ከአረብ አሜሪካውያን ድጋፍ እያገኙ ስለመሆኑ ዘግቧል ትራምፕ ይህንን ድጋፍ ያገኙት ግን በተለየ የሚወደዱበት ምክንያት ኖሮ ሳይሆን የባይደን ሃሪስ አስተዳደር እስራኤልን በማስታጠቁ ሃሪስን መቀጣጫ ለማድረግ እንደሆነም አስተያየት ሰጪዎቹ ተናግረዋል እስራኤልን ያስጠቃት የባይደን ሃሪስ አስተዳደር ነው ሲሉ የነበሩት ዶናልድ ትራምፕ ይበልጡኑ ለእስራኤል ዘብ ስለመቆም ደጋግመው እየተናገሩም ቢሆን ከፍልስጤማውያን ዘንድ ግን ድጋፍ አልነጠፈባቸውም ፍልስጤማውያን ቢያንስ ቢያንስ ስለ አንድ ጉዳይ ሲሉ ትራምፕን መርጠዋል ይኸውም ባለፈው አንድ ዓመት የባይደን አስተዳደር ማስቆም የተሳነውን ጦርነት ትራምፕ ሊያስቆሙ ይችላሉ በሚል ተስፋን በመሰነቅ ነው በእርግጥ በርካታ ተንታኞች እንደሚሉት ማንም ተመረጠ ማን አሜሪካ ለእስራኤል የምታደርገው ድጋፍ ከፍ ቢል እንጂ የሚለወጥ አንዳች ነገር የለም በእስራኤል ጉዳይ በሁለቱ ፕሬዚዳንቶች መካከል ይህ ነው የሚባል የፖሊሲ ልዩነት እንደሚኖር ባይጠበቅም በዩክሬን ጉዳይ ግን ነገሮች የተለዩ እንደሚሆኑ ይነገራል የሩሲያ ዩክሬን መሪዎችን በማገናኘት ጦርነቱ እንዲቋጭ አድርጋለሁ በማለት በተደጋጋሚ ሲናገሩ የቆዩት ዶናልድ ትራምፕ ሩሲያን አሸናፊ የሚያደርግ መንገድን ይከተላሉ በሚል ምዕራባውያኑ ስጋት ከገባቸው ውሎ አድሯል ከባይደን የተለየ የውጭ ጉዳይ ፖሊሲ የላቸውም የሚባሉት ካማላ ሃሪስ ዩክሬንን እስከ መጨረሻው እንደሚደግፉ ሲናገሩ ትራምፕ በአንጻሩ በአንድ ጀንበር የጦርነቱን እሳት ማጥፋት እችላለሁ ማለትን መርጠዋል የአፍሪካ ምርጫ ውጤት በጋዛው ጦርነትና በጥቅሉ ደግሞ በመካከለኛው ምስራቅ አሁናዊ ሁኔታ ላይ የሚኖረውን ተጽዕኖ ያህል የዘር አረጋቸው ከነዚህ አካባቢዎች የሚመዘዙ አሜሪካውያን በምርጫው ውጤት ላይም የሚኖራቸው ተጽዕኖ በቀላሉ የሚታለፍ አይደለም በሩሲያ ዩክሬን ጉዳይም ትራምፕ በቅድመ ምርጫ ንግግሮቻቸው ሲያስተጋቧቸው የነበሩ ሀሳቦች ያልጣማቸው ምዕራባዊ ነው በምርጫ ውጤት ላይ ጫና ለማሳደር ጥረት ማድረጋቸው አይቀሬ እንደሆነ ይነገራል